ዛሬ ስለ ክፊፋይ አደማመር ዘዴ ነው ማሳያችሁ እና በቾክ መጻፍ አቁሜ በማርከር መጻፍ ጀመርኩ። ቾኩ ስለማይታይ ቪዲዮ ከሰራችሁ ተቆጡ አታዩ። እሺ ስለ ክፊፋይ ምንድነው? ክፊፋይ ስለ ክፊፋይ እንድንጀምር ሁለት ዘዴ አለ። ሁለቱም ዘዴ ማለት ሁለት ዘዴ ሳይሆን ታ እንደንታት ያለች ክፍፋዮች እንደነዚህ የሶስት ስድስተኛ ሲደመር አምስት ስድስተኛ ቢሆን ይሄኛው ይሄን ከዚህ ጋር ይሄን ከዚህ ጋር አይደለም ይሄን ብቻ ነው የሚደምሩ። እነዚህ ሁለቱ አለ ይቀራሉ አንደምራቸው። ለምን ተነሱ ነው አሁን ስድስት አይደምሩ ታት አይደምሩ ላል እንደምሩ 3 ሲደምር 5 አሁን 6ኛ ተታለታል ታለታል 7 6ኛ ይሆናል። እሺ ሌላኛው ዘዴ ደግሞ አንድ አይነት ታት ያለ ሌላኛው ዘዴ ደግሞ አንድ አይነት ታት ያለ ልዩ ታት ያላቸው ድምር ዘዴ እሱ ለምሳሌ 5 7ኛ ሲደመር 3 8ኛ ቢሆን አሁን ይሄን ልዩ ታት ያላችሁ ማለት ይሄን ከዚህ ጋር አይደለም እንደዚህ መቼም 8 15ኛ ነው እንጂ ሰምተ እንደዚህ አንተ ያው የዚህን ጥጋብ እንፈልጋለን። ስለ ጥጋብ ዘዴ ደግሞ ማየት ከፈለጋችሁ ከዚህ ያለፈውን ቪዲዮ ማየት ትችላላችሁ። ከዚህ በላይ የዚህና የዚህ ጥጋብ ወይም ሌላ ጥጋብ ከምፈልጉ ሌላ ዘዴ አለ። ሁለቱን አባስታችሁ ታታችሁን ስጥ መጻፍ ትችላል። ግን ይሄ ዘዴ ያ አሁን ትጋባቸው 56 ትጋባቸው 56 ነው ማለት ይሄን ለዚህ ስናካፍለው ይሄ ለድረሱ እንደዚህ ነው አባዘዋለን። ይሄ ለ 56 ሲካፈል ለ7 8 ይደርሳል። 8 ሲባዛ በ5 40 ይሄ ለዚህ 8 አካንት ዛላ መልሱ 51 56ኛ ይደርሳል። በመቀነስም የራሱ ዘዴ ነው። ምንም ሎት የለው። እሺ በዛውም የመባዛት ዘዴ የመቀነስ ዘዴ ራሱ ስለሆነ የመቀነስ ዘዴ ራሱ ነው። ስለዚህ ወደ መባዛት እንሄደው። እሺ በመቀነስ ዘዴ ራሱ ነገር ነው። ይሄን መደመሩ ወይም ፖዚቲቭ ወይም ኔጌቲቭ መቀየር። የመቀነስ ዘዴ ደግሞ የማባዛት ዘዴ አሁን 30 50ኛ ሲባዛ 100 10ኛ ብነ አዳን 10ኛ ብነ ይሄ ነው። አሁን ይሄ ለአል ታህት ከታህት ጋር ለአል ከላህ ጋር እንደዚህ ነው የሚባሰው። ይሄ ከዚህ ጋር እንጂ ትጋ የለም እዚህ ውስጥ። ስለዚህ ቀጥታ ይሄን በዚህ ይባዛል 50000 ከዛ በኋላ ይሄ በዚህ ይባዛል 3000 ስለዚህ አሁን 50000 ማለት 3050 ማለት እንደ ስናደርግም መልሳችን ልክ ነው ማለት ነው።
ماشي ولا مكافل زري. المكافل زري لمثالي المكافل تنش كبير سليم كلا الكوتن خمسة سدستانية سكافل سبعة عشرين سبعة لا مستسرين أنا اليوم عندنا كافل هي الذي يرل عندنا كافلو عندنا بازول قن هي تقلب تشونا أول عمست سدستانية سبازا عمست عشرين يرل بزيل عمست عشرين يرل عشر عمستانية اليوم تقالي مرسو سلاسة سلاسة همساني درسة አው ደሞ ስለ ጣዋጋ መፈለግ አስረዳቸዋለሁ የጣዋጋ ቦለት እሺ ስለ ጣዋጋ መፈለግ አይሁን ቦለት ነገር በከፊፋይም አለ በዝም በቁጥሮችም አለ እንጀምራ ከፊፋይ በመጀመሪያ በዚህ ቪዲዮ የከፊፋይን አስረዳችሁና ቀጣይ ቪዲዮ ደሞ በኖርማል ቁጥር በኖርማል ቁጥር አስረዳችኋለሁ ከዛ በኋላ ደግሞ ስለ ርትዕ ወደረ እንደዛ እሺ ከተዋጋሁ ቀ 36 ኛ እኩል ይሆናል 56 አንተ እሺ 56 72 ኛ አሁን የጣዋጋ ለመፈለግ አን ሁለት ዘዴ አለ። አንደኛው ዘዴ ባዚ አንድ ዘዴ ነው ያለ። እሱም ቀላል አንደኛው እሱም ዘዴ ክሪስክሮስ። በክሪስክሮስ ነው የምናባዛው። ጠ ሲባዛ 72 56 ሲባዛ 36 ይሄ سبعة ولد طيب ايه ሁለት ሺህ 316 መጣ። አሁን የጠዋጋ መያ 2016 አይደለም። ጠብቾ እንዲቀራ 72 ጠ ከፈል 72 እኩል ይሆናል 2316 ሲከፈል 72 እሺ። አሁን የጠዋጋ እንደርሰን 32 እንደልኳችሁ ቀጣይ ቪዲዮ ስለ ርትዕ ወደረነት አስረዳችኋለሁ።